ሰላም እንዴት ዋላችሁ እንዴት አመሻችሁ ውድ የአምባ ዲጂታል ተመልካቾቻችን የሐሙስ ሰኔ 17 2013 እለታዊ 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ዜማና ነፓን ጨምሮ 8 ፓርቲዎች በወላይታ ዞን የተካሄደው ምርጫ ውድቅ እንዲደረግ ጠይቀዋል። ከፓርቲዎቹ መካከል ኢዜማ ምርጫ ቦርድ ለቅሬታው ምላሽ ካልሰጠ ወደ ፍርድ ቤት ይሄዳለው ብሏል። ዘርዘር ያለ መረጃ አለን። በሌላ በኩል አዲስ አበባ ከንቲባነት ሲጠበቁ የነበሩት የኢዜማቹ ምርጫ ቦርድ ውጤት ይፋ ከማድረጉ በፊት የብልጽግና ፓርቲን አሸናፊነት አውጀዋል። ማን እንደሆኑ ተማላችሁ። ከዚሁ ከምርጫ ጋር በተገናኘ የኢትዮጵያ የሲቪል ማህበራት ድርጅቶች ህብረት ለምርጫ የመጀመሪያ ደረጃ ሪፖርቱን ይፋ አድርጓል። ከምርጫ ዜና ወጣ ብለን ደግሞ ጠቅላይ ሚኒስትር አብይ አህመድ ከሱዳን ጋር ያለውን ችግር በተመለከተ ተናግረዋል። የሀገር መከላከያ ሰራዊት ህወሓት ከ18 ዓመት በታች የሆኑ ልጆችን በጦር ነት የማገደ ነው ብሏል። ከዓለም አቀፍ አሜሪካ በካሾጌ ግድያ ግብጽ በነበራት ሚና ላይ ምርመራ እንድታካሄድ ተጠይቃለች። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውን እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። የዕለቱን ዜናዎችን ተከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የኢትዮጵያ ሲቪል ማህበራት ድርጅቶች ህብረት ለምርጫ የመጀመሪያ ደረጃ ሪፖርት ይፋ አደረገ። በስድስተኛው ሀገራዊና ክልላዊ ምርጫ የሲቪል ማህበራትን ተሳታፊነት ለማረጋገጥ በሚል 176 ማህበራት በጋራ በመሆን የመሰረቱት የኢትዮጵያ ሲቪል ማህበራት ህብረት ለምርጫ የተሰኘው ቡድን ባሳለፍነው ሰኞ የተካሄደው ምርጫ የመጀመሪያ ደረጃ ሪፖርት ይፋ አድርጓል። ህብረቱ ባወጣው ሪፖርት ትዝብት ከተደረገባቸው 93% በሚሆኑ ምርጫ ጣቢያዎች ላይ የምርጫ ጣቢያ አስፈጻሚዎች የህብረቱ ታዛቢዎች በጣቢያው ሲደርሱ በስፍራው መገኘታቸውን ማረጋገጡ ገልጿል። ሪፖርቱ የኢትዮጵያ ብሔራዊ ምርጫ ቦርድ የሰጠውን የታዛቢነት ማረጋገጫ አባጆችን ያቀረቡ 97% የሚሆኑ የምርጫ ጣቢያዎች የሚሆኑ ታዛቢዎችን ወደ ምርጫ ጣቢያ በመግባት እንዲታዘቡ ተፈቅዶላቸዋል ያለ ሲሆን የድምፅ መስጫ ጣቢያ አከፋፈት ስርዓትን በተመለከተ ታዛቢዎች ከላኳቸው ሪፖርቶች 98% የሚሆኑት የድምፅ መስጫ ጣቢያዎች ከጠዋቱ 1 ሰዓት በፊት መከፈታቸውን አመልክቷል። በምርጫ ህጉ ከተደነገገው በተቃራኒ 4% የሚሆኑት የህብረቱ ታዛቢዎች የታዘቧቸው ጣቢያዎች ህጉ በከለከላቸው ስፍራዎች ማለትም ፖሊስ ጣቢያዎች፣ ወታደራዊ ካምፖች እና የፖለቲካ ፓርቲዎች በሚገኙባቸው ህንፃዎች ውስጥ መከፈታቸውን ታዛቢዎች ሪፖርት ማድረጋቸውን ጠቅሷል። በሌላ በኩል በምርጫ ህጉ በተደነገገው መሰረት ከድምፅ መስጫ ቀን በፊት ባሉ 4 ቀናት የምርጫ ቅስቀሳ ማካሄድ እንዲሁም ከድምፅ መስጫ ጣቢያው በ200 ሜትር ርቀት የምርጫ ቅስቀሳ ቁሳቁስ መታየት በግልጽ ቢከለከልም ህብረቱ ካሰማራቸው ታዛቢዎች 12% የሚሆኑት ሰኔ 14 2013 በድምፅ መስጫ ጣቢያዎች አቅራቢያ ቅስቀሳ መደረጉን ወይም የቅስቀሳ ቁሳቁስ መታየቱን ሪፖርት አድርገዋል። ህብረቱ ከታዘባቸው የምርጫ ጣቢያዎች 96% ማለትም 2020 በሚሆኑ የምርጫ ጣቢያዎች የሚሆኑት በድምፅ አሰጣጥ ወቅት እንዲገኙ የተፈቀደላቸው አካላት ብቻ ተገኝተዋል ብለው ሪፖርት ያደረጉ ሲሆን በአንጻሩ በ86 ክስተቶች በምርጫ ጣቢያዎች ውስጥ እንዲገኙ ያልተፈቀደላቸው ሰዎች መኖራቸውን ታዛቢዎች ገልጸዋል። የብሔራዊ ምርጫ ቦርድ መመሪያን ባከበረ መልኩ በ95% ማለትም 1983 በሚሆኑ የምርጫ ጣቢያዎች ታዛቢዎች በተገኙባቸው ጣቢያዎች የድምፅ ቆጠራ ሂደቱን እንዲታዘብ ተፈቅዶላቸው ነበር ያለው ህብረቱ ከታዘባቸው የምርጫ ጣቢያዎች በ99% ማለትም 2043 በሚሆኑ የምርጫ ጣቢያዎች ያህሉ የህዝብ ተወካዮች ምክር ቤት የድምፅ መስጫ ወረቀቶች በጣቢያው የተቆጠሩ ሲሆን በ93% ማለትም 1927 በሚሆኑ የምርጫ ጣቢያዎች የክልልና የከተማ አስተዳደር ምክር ቤቶች የድምፅ መስጫ ወረቀቶች በጣቢያው ቆጠራዎች መካሄዳቸውን እንደታዘቡ አመላክቷል። ህብረቱ በዚህ የመጀመሪያ ደረጃ ሪፖርት በድምፅ መስጫው ዕለት ከታዩት አሳሳቢ ኩነቶች መካከል የምርጫ ቁሳቁሶች መጓደል፣ ታዛቢዎች እንዲታዘቡ ያለመፍቀድ፣ በምርጫ ጣቢያ ውስጥ እንዲገኙ ያልተፈቀደላቸው ሰዎች መገኘትና በድምፅ አሰጣጥ እንዲሁም በመቁጠር ወቅት ማስፈራራትና ትንኮሳዎችን ዘርዝረዋል። በኦሮሚያ ክልል የኢትዮጵያ ብሔራዊ ምርጫ ቦርድ አስተባባሪዎች ከቦርዱ እውቅና የተሰጣቸው ታዛቢዎች ዝርዝር ሊደርሰን ይገባል በሚል የመታዘቢያ ባጅ የያዙ የህብረቱ ታዛቢዎች እንዳይታዘቡ ክልከላ ተደርጎባቸዋል ብለዋል። በተጨማሪም የህብረቱ ታዛቢዎች በምርጫ ጣቢያዎች ውስጥ እንዲገኙ ያልተፈቀደላቸው ሰዎች መገኘታቸውን የሚያስረዱ 30 ሪፖርቶች አድርገዋል ያለ ሲሆን ለአብነት በአማራ ክልል የተሰማሩ የህብረቱ ታዛቢዎች በተለይም በአንዳንድ አካባቢዎች ሊቀመንበሩን ጨምሮ የቀበሌ ሰራተኞች በድምፅ መስጫ ወቅት በጣቢያ ውስጥ እንደተገኙ ጠቁሟል። የህብረቱ
የተመረጡ ታዛቢዎች በ17 የምርጫ ጣቢያዎች ውስጥ ማዋከብንና ማስፈራራት መመልከታቸውን ሪፖርት አድርገዋል። በተወሰኑ የጋምቤላና የአማራ ክልል አካባቢዎች የፖለቲካ ፓርቲ አባላት በድምጽ መስጠት ወቅት መራጮችንና የምርጫ አስፈጻሚዎችን ሲያስጨንቁና ሲያስፈራሩ እንደነበር ታዛቢዎች ሪፖርት ማድረጋቸውን ይፋ አድርገዋል። የኢትዮጵያ የሲቪል ማህበራት ድርጅቶች ህብረት ለምርጫ በማጠቃለያው ከነዚህ ጉድለቶች ውጪ ምርጫው ሰላማዊ ሆኖ ማለፉን አስታውቋል። ኢዜማና ነፓን ጨምሮ 8 ፓርቲዎች በወላይታ ዞን የተካሄደው ምርጫ ውድቅ እንዲደረግ ጠየቁ። በደቡብ ክልል ወላይታ የተወዳደሩት የኢትዮጵያ ዜጎች ለማኅበራዊ ፍትህ ኢዜማና ነጻነትና እኩልነት ነፓን ጨምሮ 8 ፓርቲዎች በዞኑ ባሉ 7 የምርጫ ክልሎች የተደረገው ምርጫ በገዢው ፓርቲ ስለተጭበረበረ ምርጫ ቦርድ ውጤቱን ውድቅ እንዲያደርገው ለቦርዱ በጋራ በጻፉት ደብዳቤ ጠይቀዋል። ደብዳቤውን ለምርጫ ቦርድ የጻፉት ኢዜማ፣ ነፓ፣ ወብን፣ ወህዴግ፣ እናት ህብር ኢትዮጵያ፣ ኢሶዴፓና ኢህአፓ ፓርቲዎች በዞኑ ተፈጽሟል ያሉትን የምርጫ ማጭበርበር ዘርዝረዋል። ፓርቲዎቹ በወላይታ 7 የምርጫ ክልል ክልሎች ተፈጽመዋል ካሏቸው ተግባራት መካከል የተፎካካሪ ፓርቲዎች የምርጫ ታዛቢዎች በሌሊት ተገኝተው ቃለ ጉባኤ ላይ እንዳይፈርሙ መከልከል፣ ድብደባና አፈና፣ አስፈጻሚዎችን ፊርማ አስመስሎ መፈረም፣ እድሜያቸው ከ12 እስከ 15 የሆኑ ታዳጊዎችን ሐሰተኛ መታወቂያ በመስጠት ለመራጭነት ማሳተፍ፣ በድምፅ አሰጣት ሂደት በፊት በሳጥኖች የድምፅ መስጫ ወረቀቶችን መክተት፣ የገዢው ፓርቲ ካድሬዎች መራጩን ማዋከብና ለመራጮች ምልክት እያደረጉ መስጠት፣ እንዲሁም የቀበሌ ታጣቂዎች በድምፅ መስጫ ሳጥን ውስጥ ተገኝተው አምፖልን መምረጣቸውን ዘርዝረዋል። እነዚህ 8 ፓርቲዎች በርካታ ችግሮች ታይቶበታል ያሉትን ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ የቀረቡ አቤቱታዎችን ተመልክቶ የእርምት እርምጃዎችን በመውሰድ ምርጫውን እንዲሰርዘው ጠይቀዋል። ፓርቲዎቹ ምርጫ ቦርድ በእነዚህ የምርጫ ክልሎች የተጭበረበረ ነው ያሉትን ምርጫ ቅሬታዎቹን ተመልክቶ ማስተካከያ የማያደርግ ከሆነ በዞኑ ምርጫ ባልተካሄደባቸው ቀሪ 6 የምርጫ ክልሎች የመወዳደር ሞራላችን ክፉኛ የተጎዳብን በመሆኑ ያለምንም ቅድመ ሁኔታ ራሳችንን እናገላለን ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለ8ቱ ፓርቲዎች ቅሬታ ይህ ዘገባ እስከተሰናዳበት ሰዓት ድረስ የሰጠው ምላሽ የለም። ለአዲስ አበባ ከተማ ከንቲባነት የተጠበቁት ክቡር ገና የብልጽግናን አሸናፊነት አወጁ። ሰኞ ዕለት በተካሄደው ምርጫ የወከሉት የኢትዮጵያ ዜጎች ለማኅበራዊ ፍትህ ኢዜማ ካሸነፈ የአዲስ አበባ ከንቲባ ይሆናሉ ተብሎ በስፋት ሲነገርላቸው የሰነበቱት ክቡር ገና ብልጽግና ፓርቲ የምርጫው አሸናፊ መሆኑን አውጀዋል። አቶ ክቡር የኢትዮጵያ ብሔራዊ ምርጫ ቦርድ ይፋዊ ውጤት ከመግለጹ ቀድመው አሸንፏል ላሉት ብልጽግናና ፕሬዚዳንቱ ዶክተር አብይ አህመድ የእንኳን ደስ አላችሁ መልእክት ሰደዋል። ጠቅላይ ሚኒስትር አብይ አህመድን የዚህ ምርጫ አሸናፊ ናቸው በማለት ያሞገሱት አቶ ክቡር ገና ኢትዮጵያንም አብይ ጠቅላይ ሚኒስትር እንዲሆኑላቸው ወስነዋል ያሉት ጨምረውም ጠቅላይ ሚኒስትሩ ምንም እንኳ በውጭም ሆነ በውስጥ ጠላቶች ማስፈራሪያ ቢደርስባቸውም ምርጫ እንዲከናወን አድርገዋል በማለት ምስጋና እንደሚገባቸው ገልጸዋል። በሌላ በኩል ራሳቸው የሚገኙበት ተቃዋሚ ፖለቲካ ፓርቲዎች የሚጠበቅባቸውን ስራ አልሰሩም ያሉ ሲሆን ይህ ለምን ሆነ ብለው ራሳቸውን መጠየቅ፣ መፈተሽ፣ መወያየትና ለቀጣይ ስራዎች መዘጋጀት እንዳለባቸው መክረዋል። አቶ ክቡር በማሳረጊያቸው አገሪቱን ለሚገዛት ብልጽግና ፓርቲ ይድረስ ያሉትን ምክር ለግሰዋል። ከእነዚህ መካከል የሰፋውን የኑሮ ልዩነት ማቀራረብ፣ ድህነትን መቀነስ፣ የጤና አገልግሎትን ማስፋት፣ ስራ አጥነት፣ ፍትህ፣ የተሻለ የንግድ ስርዓት አመቻችቶ ስራ ፈጣሪዎችንና ገቢን ማስፋት እንዲሁም የፖለቲካ ምህዳሩን ማስፋትና አንድነትን ለማምጣት እንዲሰራም ጠይቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባሳለፍነው ሰኞ የተካሄደውን ምርጫ ይፋዊ ውጤት ባይገልጽም በምርጫ ክልሎች የተለጠፉ ውጤቶች ብልጽግና ፓርቲ እየመራ እንደሚገኝ የሚያመለክቱ መሆናቸውን መረጃዎች ወጥተዋል። በሌላ በኩል ኢዜማ በምርጫ ወቅት ላቀረበው ቅሬታ ከምርጫ ቦርድ ምላሽ ካላገኘ ወደ ፍርድ ቤት እንደሚያመራ አሳውቋል። የኢትዮጵያ ዜጎች ለማኅበራዊ ፍትህ ኢዜማ ባሳለፍነው ሰኞ ሰኔ 14 የተደረገውን የ6ኛውን አገር አቀፍ ምርጫ አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ፓርቲው በመግለጫው ምርጫ ቦርድ የመጨረሻውን ውጤትን እስከሚገልጽ እንደሚጠብቅ ቢያሳውቅም በምርጫ ወቅት በምርጫ ክልሎች ያጋጠሙትን ችግሮች ምርጫ ቦርድ በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ግን ጉዳዩን ወደ ፍርድ አካላት ይዘን እንሄዳለን ብለዋል። የምርጫ 2013 አጠቃላይ ፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ ስትራቴጂክ ማኔጅመንት ኮሚቴ ከዓመት በፊት ተዋቅሮ ሲንቀሳቀስ እንደነበር ያስታወሰው ፓርቲው ይህ ኮሚቴ አጠቃላይ የምርጫውን ሂደት በተመለከተ ከሚያዘጋጀው የግምገማ አጠቃላይ ሪፖርት በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመ ቡድንና ከፓርቲው ውጭ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ በመነሳት አጠቃላይ ሁኔታውን ለሕዝብ ይፋ እንደሚያደርግም አስታውቋል። ጠቅላይ ሚኒስትር አብይ ከሱዳን ጋር ያለው ችግር በንግግር ይፈታል የሚል እምነት እንዳላቸው ተናገሩ።
ከጎረቤት ሀገር ሱዳን ጋር ያለው ወቅታዊ ችግር በንግግር ይፈታል የሚል እምነት እንዳላቸው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት ባለፈው ሳምንት አርብ በገዢው ፓርቲ ንብረት ፋና ሊተላለፍ ቀጠሮ ተይዞለት ወቅቱ የምርጫ ጥሞና በመሆኑ በኢትዮጵያ መገናኛ ብዙሃን እንዳይተላለፍ በተከለከለውና ትላንት ምሽት በተለያዩ የቴሌቪዥን ጣቢያዎች ለአየር በበቃው ቃለ ምልልስ ነው። በዚሁ ቃለ ምልልስ የሱዳንን ህዝብ የሚወደንና የምንወደው ወንድም ህዝብ ነው ያሉት ጠቅላይ ሚኒስትሩ ብዙ መከራና ችግር በጋራ ስላሳለፍን ያለው ችግር በንግግር ይፈታል የሚል እምነት እንዳላቸው ተናግረዋል። ባለፈው ጥቅምት ወር የተቀሰቀሰውን የፌዴራል መንግስትና የህወሓት ኃይሎችን ጦርነት ተከትሎ የሱዳን ጦር ወደ ኢትዮጵያ ድንበር በመጠጋቱ የተፈጠረው የኢትዮጵያና የሱዳን የድንበር ውዝግብ ያለ መፍትሄ ወራትን አስቆጥሯል። ሁለቱ ሀገራት 750 ኪሎ ሜትሮች ያህል የጋራ ድንበር ሲኖራቸው ከዚህ ቀደምም ለአመታት በድንበር አካባቢ ግጭት ሲያጋጥም ቆይተዋል። በተለይ አልፋሽቃ በሚባለው ለም የእርሻ መሬት ባለበት አካባቢ ግጭቶች በተለያዩ ጊዜያት መከሰታቸው ይነገራል። በድንበር አካባቢ ተከስቶ ወራትን ያስቆጠረው ውጥረት ከጊዜ ወደ ጊዜ እየተባባሰ ሲሆን በሰላማዊ ሰዎችና በወታደሮች ላይ ጉዳት መድረሱ እንዲሁም በሺዎች የሚቆጠሩት ደግሞ ለመፈናቀል ተዳርገዋል። የአገር መከላከያ ሰራዊት ህወሓት ከ18 ዓመት በታች የሆኑ ልጆችን በጦርነት እየማገደ ነው አለ። ህወሓት ከ18 ዓመት በታች የሆኑ ልጆችን በጦርነት እየማገደ እንደሚገኝ የአገር መከላከያ ሰራዊት የ12ኛ መተማ ክፍለ ጦር ዋና አዛዥ ኮሎኔል አማረ ሞላ ተናግረዋል። ሰራዊቱ በምዕራብ እዝ የ12ኛ የመተማ ክፍለ ጦር በትግራይ ክልል ማዕከላዊ ዞን ደጋርቢ ማይቅልንጥል አካባቢ እየተደረገ ባለው አሰሳና ፍተሻ እድሜያቸው ከ18 ዓመት በታች የሆኑ በርካታ ህጻናትን አስገድዶ እያዋጋ መሆኑን አረጋግጫለሁ ብለዋል። የክፍለ ጦር ዋና አዛዥ ኮሎኔል አማረ ሞላ ህወሓት ህጻናቱን ሳይወዱ በግድ ከቤተሰቦቻቸው በመነጠል ወደ ውጊያ እንዲገቡ በማድረግ ህብረተሰቡን እንደ መደበቂያ በመጠቀምና የሐሰት ወሬ በመንዛት ማህበረሰቡ የዕለት ከዕለት ኑሮውን እንዳይመራ አድርገውታል ብለዋል። የአገር መከላከያ ሰራዊት በአሰሳና ፍተሻ ወቅት ከህወሓት አምልጠው እጅ የሰጡ ወጣቶች ህወሓት ከ12 እስከ 15 ዓመት ያሉ ህጻናትን ሳይወዱ በግዳቸው በመመልመል እያዋጋቸው መሆኑን መስክረዋል ሲልም አስታውቋል። ከሰሞኑ በትግራይ ክልል በሚገኙ በርካታ አካባቢዎች በአገር መከላከያ ሰራዊትና በህወሓት ኃይል መካከል ከባድ ውጊያ ማገርሸቱ መነገሩ ይታወሳል። የቀድሞ የወላይታ ዞን አመራሮች ከእስር መፈታታቸው ተነገረ። ላለፉት 10 ወራት በእስር ላይ የቆዩት የወላይታ ዞን የቀድሞ አስተዳዳሪ አቶ ዳጋታ ኮምቤና ምክትላቸው አቶ ጎበዜ ጎዳና በዛሬው ዕለት ከእስር መፈታታቸው ተነግሯል። ሁለቱ የቀድሞ አመራሮች ከእስር የተፈቱት በተከሰሱበት ወንጀል በፍርድ ቤት በነጻ ከተሰናበቱ በኋላ እንደሆነ ጠበቃቸው አቶ ተመስገን ዋጃና እንደነገሩት ኢትዮጵያ ኢንሳይደር ዘግበዋል። ሁለቱ አመራሮች የተከሰሱት ስልጣናቸውን አላግባብ የመገልገል ወንጀል ፈጽመዋል በሚል ነበር። በዚህ ክስ ስር የቀድሞ የወላይታ ዞን የፋይናንስና ኢኮኖሚ መምሪያ ኃላፊ አቶ ተከተል ጎአም ተካተዋል። የሶስቱን ተከሳሾች ክስ ሲመለከት የቆየው የወላይታ ዞን ከፍተኛ ፍርድ ቤት በዛሬው ውለው ተከሳሾቹ ወንጀሉን ባለመፈጸማቸው በነጻ እንዲሰናበቱ ብይን መስጠቱን በዘገባው ተመላክቷል። ፍርድ ቤቱ የወላይታ ዞን የቀድሞ አስተዳዳሪ አቶ ዳጋቶ በተከሰሱበት ሁለተኛ መዝገብም ተመሳሳይ ውሳኔ መስጠቱ የተሰማ ሲሆን በአቶ ዳጋቶ ላይ የቀረበው ሁለተኛው ክስ እዩ ጩፋ ከተባለ ግለሰብ የጉቦ ገንዘብ በመቀበል የኢንቨስትመንት መሬት እንዲሰጣቸው አድርገዋል የሚል ነበር ተብሏል። አሜሪካ በካሾጌ ግድያ ግብጽ በነበራት ሚና ላይ ምርመራ እንድታካሄድ ተጠየቀ። አሜሪካ የሳውዲ አረቢያ ዜግነት ባለው ጋዜጠኛ ጀማል ካሾጌ ግድያ የግብጽ ባለስልጣናት የነበራቸውን ሚና እንድትመረምር የጋዜጠኞች መብት ተሟጋቹ ሲፒጄን ጨምሮ 7 የሲቪል ማህበረሰብ ቡድኖች ጠይቀዋል። የሲቪል ማህበረሰብ ቡድኖቹ አሜሪካ የአገሯ ነዋሪ የነበረውን ጋዜጠኛ ግድያ አስመልክቶ የግብጽ ባለስልጣናት የነበራቸውን ሚና የሚያመለክት የትኛውንም መረጃ ይፋ ታድርግ ነው ያሉት። የሲቪል ማህበረሰብ ቡድኖቹ ባወጡት መግለጫ በተያዘ የፈረንጆቹ ዓመት መጀመሪያ አሜሪካ ከጀማል ካሾጌ ግድያ ጋር ግንኙነት አላቸው ያለቻቸው የደህንነት ሰዎች ላይ ማዕቀብ መጣሏንም አስታውሰዋል። የጋዜጠኞች መብት ተሟጋቹ ሲፒጄ በበኩሉ የአሜሪካ የደህንነት ባለስልጣናትና የፖሊሲ አውጪዎች የግብፁ የደህንነት መስሪያ ቤት አለቃ አባስ ከማልን በዋሽንግተን ለማግኘት ቀጠሮ መያዛቸውን ገልጿል። በሳውዲ ልዑል መሐመድ ቢን ሰልማን ትዕዛዝ እንደተገደለ በሚነገረው ጋዜጠኛ ጀማል ካሾጌ ጉዳይ ከሰሞኑ ዘገባ ይዞ የወጣው የአሜሪካው ኒውዮርክ ታይምስ በግድያው ላይ የተሳተፉ 4 የሳውዲ አረቢያ ዜጎች አሜሪካ ውስጥ ልዩ ስልጠና መውሰዳቸውን ይፋ ማድረጉ አይዘነጋም። ሰልጣኞቹ የግድያ ስልጠናውን ያገኙት ከአሜሪካ መንግስት ፍቃድ ከተሰጠው ድርጅት ነው የተባለ ሲሆን ገዳዮቹን አሰልጥኗል የተባለው በሶርበርስ ካፒታል ማኔጅመንት ባለቤትነት የሚተዳደረው የግል ድርጅት እዚያው አሜሪካ የሚገኝ መሆኑም በዘገባው ተጠቅሷል። ድርጅቱ የሳውዲ ልዑላውያን ጠባቂዎችን የሚያሰለጥን መሆኑንም ዘገባው አክሏል። ጋዜጠኛ ጀማል ካሾጊ በአሰቃቂ ሁኔታ የተገደለው በ2010 እንደነበር ይታወቃል።
ዜናዎቹን ከመጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንገራችሁ። በዛሬው ዕለት አንድ አሜሪካን ዶላር $43.58 ተገዝቶ $44.45 ሲሸጥ ውሏል። አንድ ዩሮ $52.05 ሲገዛ $53.09 ተሽጧል። የእንግሊዝ ፓውንድ በበኩሉ $58.13 ተገዝቶ $59.30 ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው $10.73 መሸጫው ደግሞ $10.95 ነበር። የሳውዲ ሪያል $10.52 ተገዝቶ $10.73 እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።